በኢትዮጵያ ወንዶች ፕሪሚየር ሊግ ተስተካካይ ጨዋታ ትላንት መቀሌ ከተማና ቅዱስ ጊዮርጊስ ያደረጉት ጨዋታ 1-1 በሆነ አቻ ውጤት ተጠናቀቀ። በጨዋታው ባለሜዳው መቀሌ ከተማ ነበር በአማኑኤል ገብረ ሚካኤል አማካኝነት ቀዳሚ መሆን የቻለው። ሆኖም መደበኛው የጨዋታ ክፍለ ጊዜ ሊጠናቀቅ 7 ደቂቃዎችን ሲቀሩት የቀይ መስመር ተከላካይ አብዱል ከሪም መሐመድ ያስቆጥራት ጎል ቅዱስ ጊዮርጊስ ከጨዋታው 1 ነጥብ እንዲያገኝ አድርጎታል። ከመሪው ጅማ አባጅፋር እኩል 22 ጨዋታዎችን ማድረግ የቻለው ቅዱስ ጊዮርጊስ በ37 ነጥብ ሁለተኛ ደረጃ ላይ ሲቀመጥ፣ መቀሌ ከተማ በ36 ነጥብ አዳማን በጎል ክፍያ በልጦ ወደ ሶስተኛ ደረጃ ወርዷል። መሪያው ጠንካራ ጨዋታ እንደሚሆን ገምተን ነበር። ለምን መቀሌ ከመሪዎቹ ጎራ ስለሆነ ግን ሜዳ ላይ ያው በተቻለ መጠን ጨዋታውን ተቆጣጥረን ለመጫወት ትችለናል። ጥሩ እግር ኳስ ሜዳ ላይ ተጫውተናል። በእርግጥ በማጥቃቱ ላይ አንዳንድ ስህተቶች ቢኖርብን ሜዳው ላይ የተሻለ ቡድን ነበረ። ያው እንግዲህ እግር ኳስ ነው እና ተቀብለን አይ ቲንክ ከጨዋታ መራቃችን ትንሽ ጎድቶናል። የጌም ፊትነሳችን ወረደ፣ ሻርፕ መሆናችንም ወረደ። ምክንያቱም 20 ቀን ገደማ ከጨዋታ ስትርቅ ያ የምትፈልገውን ነገር እንትን ትላለ። ያ በጣም ጎድቶናል። ከዛ ውጪ ተመጣጣኝ ነው ጨዋታው ማለት እንችላለን። የተሻለ እኛ የጎል እድል ነበረ፣ እነሱ ደግሞ መሀል ሜዳ ላይና አንዳንድ ፓሶቻቸው የተሻሉ ነበረ። ያ እንግዲህ 20 ቀን ሙሉ ከጨዋታ ስትወጣ ተጫዋቾችን ማየት ስለማትችል የማቀናጀት እንትኑ ላይ ችግር ይፈጠርብሃል።